በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘላለም ሥላሴ የቅዱሳን አባት እግዚአብሔር ሆይ ሁልጊዜ የማትለየን የማትርቀን ምትራራልን በቸርነትህ የምትጠብቀን አባታችን እግዚአብሔር ሆይ ሁላችንም በበረከትህ በረድኤትህ እንድትጠብቀን ያንተ ምሕረት ያንተ ቸርነት ሁልጊዜ የማይለየን የማይርቀን አባት ጠላት ዲያብሎስን የምናሸንፍበትን ኃይልና ጸጋ መንፈስ ቅዱስን ከኛ የማትርቅ ከኛ የማታው አባታችን እግዚአብሔር ሆይ ሁልጊዜ ሩሩህ አባት ከኛ የማትለይ የማትርቅ አባት ነህና፣ አባታችን አማኑኤል ስለ እናትህ ስለ ቅድስተ ቅዱሳን ስለ ድንግል ማርያም ብለህ እንድትባርከን እንድትቀድሰን እንለምንሃለን፣ እንማጸንሃለን። በቅዱሳን በረከት ረድኤት እንድታውልብን እንድታሳድርብን አባታችን እንማልድሃለን። ቅዱስ የሆንከው አባታችን ያላንተ ሕይወት የለምና መሪያችንም አባ መጠጊያችንም አንተ ነህ። ሁሉን በምሕረትህ በቸርነትህ የምትጠብቅ አባት እግዚአብሔር ሆይ ሁላችንንም በበረከትህ በረድኤትህ እንድትጠብቀን ስለ ቅዱሳን ብለህ ስለ ጻድቃን ስለ ሰማዕታት ስለ ነቢያት ብለህ የቅዱሳኖችን ድርሳናቸውን ገድላቸውን እንድንሰማ እንድንባረክ እንድንቀደስ የምትፈቅድልን አባታችን እግዚአብሔር ሆይ ክብርና ምስጋና ለአንተ ይገባሃል። ላከበርካቸው ለመረጥካቸው ለወደድ ላከበርካት ለንጽሕተ ንጹሐን ለቅድስተ ቅዱሳን ለድንግል ማርያም ምስጋና ይገባታል። አንተ ለከበርካቸው ለመረጥካቸው ለሾመካቸው ለቅዱሳን መላእክት ለጻድቃን ለሰማዕታት ለነቢያት ለሐዋርያት ለሁሉም ቅዱሳኖች ምስጋና ይገባል። በየደረጃቸው የቅዱሳን አባት እግዚአብሔር ሁላችንንም እንዲባርከን ሁላችንንም እንዲቀድሰን ቅዱስ አባት ስለሆነ የቅዱሳን አባት እግዚአብሔር ስለሆነ መሪያቸው እግዚአብሔር ጠባቂያቸው እግዚአብሔር አለኝታቸው እግዚአብሔር መመኪያቸው እግዚአብሔር ያለ እግዚአብሔር መንቀሳቀስም አይችሉም። እግዚአብሔርን ስለያዙ በእምነት ድንግል ማርያም ምርኩዛቸው አለኝታቸው ሞገሳቸው ቅድስተ ቅዱሳን ድንግል ማርያም መላእክት የሚታዘዙላት የሚሰግዱላት ሁሉ ነገር የሚደረግላት እናታችን ቅድስተ ቅዱሳን አማላጅነቷ የማይርቀን እኛ የምንርቃት እሷ የማትርቀን እሷ የማትጸየፈን እኛ የምንጸየፋት ሩሯህ እናት እኛ ጨካኞች፣ እሷ ቅን እናት እኛ ተንኮለኞች። የዋሃ እናት አባታችን ስለሰጠን እግዚአብሔር ክብርና ምስጋና ይድረሳት። ከልጇ ከወዳጇ ከፈጣሪዋ በአሁኑ ሰዓት ቅዱሳኖችን የሄዱበት መንገድ እንዳንጓዝ ጠላት ሰይጣን እያወከን ጠላት ዲያብሎስ ከመንገድ እያስወጣን መንገድ እንድንስት እያደረገን ያለው በሕይወታችን ውስጥ መሰናክልና እንቅፋት የሚያመጣው ጠላታችን አረመኔው አዳምና ሔዋንን ከነበሩበት እንዲወጡ ያደረገ ጠላት ዲያብሎስ ስለሆነ ሁላችንም ገድላቸውን በመስማት ድርሳናቸውን በመስማት በመጸለይ በማልቀስ በመንበርከክ በመማጸን ንስሐ በመግባት በመታረቅ ከቂም ከበቀል በመራቅ ተንኮለኝነት ዘረኝነትን አድመኝነትን ውሸትን በሰው ላይ መፍረድን ትተን የቅዱሳኖችን ገድላቸውን ድርሳናቸውን እንድንሰማ ማስተዋል ለሁላችንም እንዲያድለን ቅዱስ አምላካችን እግዚአብሔር ይፍቀድልን። የቅዱሳኖችን ገድላቸውን ድርሳናቸውን እንድንሰማ እግዚአብሔር ሲፈቅድ ነው። እግዚአብሔር ካልፈቀደ ማየት አንችልም፣ መዳን አንችልም፣ መስማት አንችልም፣ መፈወስ አንችልም፣ መንቀሳቀስ አንችልም። እግዚአብሔር ሲፈቅድ ግን ሁሉ ይቻለዋል። ለሰው የማይቻለው ለእግዚአብሔር ይቻለዋል። እስመ አልቦ ነገር ዘይሳኖ ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም። ቅዱሳኖችን መርጧቸዋል፣ መላእክቶችን መርጧቸዋል፣ ስልጣንም ሰጥቷቸዋል።
አው ለአባቶች ስልጣን ሰጥቷቸዋል። ስልጣነ ክህነት የሰጣቸውን አባቶቻችንን ቅዱሳኖችን ተከትለን እንድንጓዝ ምን ያስፈልገናል? እምነት ያስፈልገናል። ጥንካሬ ያለው እምነት ባፋችን ሳይሆን መጮህ ያለብን ልባችንን መስጠት ያስፈልገናል። ልብህን በቀናው መንገድ ምራ ጠማማ አትሁን ይለናል። እኛ ግን ጠማማዎች እየሆነ እኛ መንገዱን እየሳተን ከመንገድ እየወጣን እየለቀቅን ጠላት ዛሬ ያፈፈብን ጠላት እየተዘባበተብን ጠላት እየሳቀብን ጠላት አውሬው ዛሬ ከመስቀሉ እንድንርቅ አርጎ ከወንጌሉ እንድንርቅ አርጎ ከድርሳኑ እንድንርቅ አርጎ ከገድሉ እንድንርቅ አርጎ ከታመረ ማርያም እንድንርቅ አርጎ ከወነተኛው ከቅድስት ቤተክርስቲያን እንድንርቅ አርጎ መናሃሪያ ሆኖብን እንደፈረስ እየጋለበን እንደፈለገው እየነዳን ያለው አውሬው ስለሆነ አውሬውን ይጣልልን። የሰራዊት ጌታ የድንግል ማርያም ልጅ በደከመበት በተቸነከረበት ደሙ በፈሰሰበት ስጋው በተቆረሰበት በዛለበት መስቀሉ ከግራችን በታች ይጣልልን። በህይወታችሁ ውስጥ እየገባ ሚረብሻችሁ ሚያውቃችሁ ተስፋ በማስቆረጥ በማበሳጨት በማናደድ በማጠራጠር ከቤቱ እንድትርቁ በማድረግ የሚያውቃችሁ መንፈስ መድኃኒዓለም ይንቀረው። የታሰረ ይሁን። ዲያብሎስ ይታሰር። ከነሰራዊቱ ከነዘር ማንዘሩ በአእምሯችሁ ውስጥ እየገባ የሚበክላችሁ በትዳር እየገባ የሚበጠብጣችሁ እልህኛ ቁጠኛ ትቢተኛ የሚያረጋችሁን መንፈስ ያንሳላችሁ። ከልባችሁ ውስጥ ይወገድ። ከልባችሁ ውስጥ ይውጣ። ከልባችሁ ሲወገድ ዘረኝነቱ ይቀራል። ከልባችሁ ሲወገድ ምቀኝነቱ ይርቃል። ከልባችሁ ሲወገድ ጠላት ሰይጣን መንፈስ ቅዱስ ይገባል። ክፋቱ ይወገዳል። ሐሜቱ ይወገዳል። መካሰሱ ይወገዳል። መወነጃጀሉ ይወገዳል። ከልባችን ውስጥ ያለው መንፈስ ሲወገድ፣ ከአእምሯችን ላይ ያለው መንፈስ ሲወገድ ሲርቅ መንፈስ ቅዱስ ይገባ ሁሉ ሰላም ይሆናል። የሰላም አባት ሁላችንንም በሰላም በበረከቱ በረዴቱ ሁላችንንም ይጠብቀን። ድርሳኑን ለመስማት ለማሰማትም እግዚአብሔር ሲፈቅድ የሰይጣኑን ወሬ ከምንሰማ እርስ በርሳችን ከምናካስስ ሐሰትን ከምናንጸባርቅ ሐሰትን እያንጸባረቅን ሰውን ከምንወነጅብ እውነተኞች አባቶች የተራመዱበትን መንገድ ድርሳናቱን ገርላቱን በሃይማኖት እንዴት ጸኑ በምግባር እንዴት በረቱ ጠነከሩ አባቶቻችን እነሱን መስለን እግዚአብሔር እኛም መስሎ እኛ እሱም መስለን መኖር ያስፈልገናል። እኔ ቅዱስ ነኝና እናንተም በኑሯችሁ ቅዱሳን ሁኑ። የሰራዊት ጌታ እግዚአብሔር ነው ቅዱስ ያደረገን እሱ ቅዱስ ስለሆነ ነው። አዎ ጻድቅ ያደረገን እሱ ንጹህ ጻድቅ ስለሆነ ነው። ምንም የሌለበት ከኃጢአተኞቹ ጋር ይውላል ያድራል። ኃጢአተኞቹን ይቀበላል። ኃጢአተኞቹን ይነካል። ዲያብሎስ ከሰሰው በሰው ላይ ያድር። ዛሬ እውነተኞቹን አው እውነተኞቹን መምራ እውነተኞቹን አገልጋይ ስትከስ ስንካሰስ የእግዚአብሔር ቁጣ እንደሚመጣ አወቁ። የእግዚአብሔር መቅሰፍት ውሸትን አናመጻድቅ። ውሸትን ዝብለን ያመጻደቅን ተመጻደቆች አንሆን። ውሸትን አይደለም አጉልተን ማውራት ያለብን እውነት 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 ነው። እውነትን እውነት በል ሐሰትን ሐሰት በላ። ዛሬ ማርያምን እያላችሁ ከእግዚአብሔር ትርቅ ከመቤታችን ትጣላላችሁ። ቅዱስ ገብርኤልን ብላችሁ ትመራላችሁ። ፈጽማትማ ነው። እውነትን እውነት ሐሰትን ሐሰት ሐሰትን ትተን እውነትን ተከትለን እንድንጓዝ ማን ይርዳ? የሰራዊት አባት እግዚአብሔር ይርዳ። ከልባችሁ ውስጥ ይወገድ የዘረኝነት መንፈስ፣ የምቀኝነት መንፈስ፣ የተንኮል መንፈስ፣ የሐሜት መንፈስ፣ የወሬ መንፈስ። የወሬ መንፈስ ያለበት 24 ሰዓት እንዳወራ ነው የሚኖረው። የእውነት መንፈስ ያደረበት የእግዚአብሔርን ቃል እንደመሰከረ ይኖራል። አባቶቻችን ሲመሰክሩ አዳኝነቱ ፈዋሽነቱ ሲመሰክሩ ቆይተዋል። አሁንም በገናናው መልአክ በቅዱስ ገብርኤል ድርሳን እንድንባረክ እንድንቀደስ እግዚአብሔር ይፍቀድልን። እግዚአብሔር ማስተዋሉን ያድልን። እኛ ደካሞች ነን። ማንጠቅመው ኃጢአተኞች ባሪያዎች ነን። የማንጠቅመው ባሪያዎች ሆነን ሳለን
ምረትና ቸርነት የበዛ አባት እግዚአብሔር ስለሆነ ሁላችንም ስለ ኃጢአታችን፣ ስለ በደላችን፣ ስለ ክፋታችን፣ ስለ እያንዳንዱ ወዘተ እግዚአብሔር ያቋል ልባችንን ኃጢአታችን ግንባራችን ላይ ቢጻፍ ሁላችንም በእሱ ዘንድ ልንደርስ አንችልም። ኃጢአታችንን ገበናችንን ሸፍኖ ይባርከን ዘንድ ይቀድሰን ዘንድ እያስተማረን እየመከረን አንፈልግህም አይ ያስፈልገንም እያልን መራቅ የለብንም። ክርስቲያን ቀጥተኛ ነው። አዎ ወዲያ ወዲያ አትነዱ። ዳቢሎስ አይንዳችሁ። ዳቢሎስ እያሾፈባችሁ ነው፣ እየሳቀባችሁ ነው፣ እየዘበተባችሁ ነው። በስጋችሁ ብዙ ነገር እያደረጋችሁ ነው። በነፍሳችሁ ደግሞ ገሃነም ሲኦል እንጦርጦስ ነው የሚያወርዳችሁ። ጥንቃቄ አድርጉ። ንስሐ ያልገባችሁ ንስሐ መግባት ያስፈልገናል። መታረቅ ያስፈልገናል። አዎ አማልጅኝ እንበላት፣ አስታርቂ እንበላት። ሩሩና ድንግል ማርያም፣ የአማኑኤል እናት፣ ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም እግዚአብሔር ያከብራት፣ እግዚአብሔር የመረጣት፣ እግዚአብሔር የወደዳት፣ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነው አማኑኤል መድኃኔዓለም ኢየሱስ ክርስቶስ እርጥብ እንጨት ተሸክሞ የተንገላታ ደረቅማ ቢያገኙ እንዴት ያደርጉኛል አሉ። የእኛ ጨካኞችንን፣ አመንዝረኞችንን፣ ሌቦችንን፣ አስመሳዮችንን ባፋችን ብቻ ነው ስናወራ ሰው የምንመስለው። ልባችን ውስጥ የሚራገም የሚቆራረጥ ሰይፍ አለ። በአፋቸው ያመልኩኛል፣ በልባቸው ይረግሙኛል። በአፎም ይደሩ በልቦም ይረግሙ አለ ልበ አምላክ ዳዊት የተናገረው። በአፋችን እናመልከዋለን፣ አቤት እንለዋለን፣ አቤት እንለዋለን። እንዴት? ልባችን ተንኮል አለ፣ ዘረኝነቱ አለ፣ ምቀኝነቱ አለ፣ አድማኝነቱ አለ፣ ውሸቱ አለ፣ ብዙ ወዘተ። ይሄ መጽራት አለበት። ንጹህ ሲሆን እግዚአብሔር ይገባበታል። ማንም ድምፄን ቢሰማ በሩን ቢከፍትልኝ እኔ ከእሱ ጋር አብሬ እራት እበላለሁ አለ የሰራዊት ጌታ። አዎ በሩን እንክፈተው። ድርሳኑን የቅዱስ ገብርኤል በረከት እንዲያድር፣ የቅዱስ ሚካኤል በረከት እንዲያድር፣ የቅዱስ ጊዮርጊስ በረከት እንዲያድር። አዎ ጸሎታቸው፣ ምልጃቸው የእነ አቡነ ተክለ ሃይማኖት፣ የእነ አቡነ አረጋዊ፣ የእነ አቡነ ገብረ መንፈስ ቅዱስ፣ የእነ አቡነ እስትንፋሰ ክርስቶስ፣ የእነ ቅዱስ ጊዮርጊስ፣ የእነ ቅዱስ አርሴማ፣ የእነ ቅዱስ ዮሐንስ፣ የእነ አቡነ መልከጼዴቅ፣ የእነ አቡነ ዘርዓ ብሩክ፣ የእነ አቡነ ጎርጎርዮስ፣ የእነ ክርስቶስ ሠምራ ጸሎታቸው እንዲያድርብን ልባችን ይከፈት። ድርሳኑ እንድንሰማ ማን ይፍቀድልን? እግዚአብሔር ይፍቀድልን። ለእኔ እግዚአብሔር ይፍቀድልኝ፣ ለእናንተ አላውቅም። ሁላችሁም ራሳችሁ ታውቃላችሁ። ድርሳኑን እንዳሰማ እግዚአብሔር ስለፈቀደ ነው። ባይፈቅድ ኖሮ ማሰማትን ማልችልም ነበር። ሁሉ የሚቻለው እግዚአብሔር፣ ለእኔ የማይቻለኝ ለእግዚአብሔር ሁሉ ይቻለዋል። መዳን በኢየሱስ ክርስቶስ በአንድነቱ በሶስትነቱ ከዚህ ውጭ የለም። የናዝሬቱ የድንግል ማርያም ልጅ የሚያድንንም የሚፈውሰንም ይቅር የሚለንም የምታማልደን እሷ ናት። ዋናዋ እሷ ናት። መንገድ መርታ የምታገባ እሷ ናት። እመቤታችን እንዳትለየን የቅዱሳን አምላክ እግዚአብሔር ከእኛ ጋር ይሁን። የታመሙትን ይፈውስልን፣ የሞቱትን ይማርልን፣ ያለነውን በሕይወት በሰላም በፍቅር ይጠብቀን፣ የተሰደዱትን ይሰብስብልን፣ የታሰሩትን ያስፈታልን። የቅዱሳን አምላክ በእንባ ሸለቆ ያሉትን እንባቸውን ጠርጎ ወደ ደስታ ይቀይርልን። የሰራዊት ጌታ ሁላችንንም በበረከቱ በረድኤቱ ይባርከን ይቀድሰን። የገብርኤል በረከት ረድኤት አይለየን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘይሴለስ በገጽ ወበአካል ወይትውሐድ በመለኮት ወኃይል ወመዝረዝ ያንቀለቅል። በአካል በገጽ ሶስት በመለኮት በፈቃድ በኃይል አንድ የሚሆን የማይናወጥ መሰረት መግደል የሌለበት መዝገብ የማይፈርስ አምባ የሚያበለጽግ የሚቀስፍ ይቅርታን የሚያደርግ ጭንቀትን የሚያመጣ ችግርን የሚያቃልል ሁሉን እሱን ለሚያምኑ ወደ እርሱ የሚማልድ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በማመን የሚያማልድም የሚያስታርቅን ሊቀ መላእክት ቅዱስ ገብርኤል ነው። በየካቲት 19 ቀን የሚነበብ የሚጸለይ የቅዱስ ገብርኤል ድርሳን ነው። ጸሎቱ በረከቱ ከሁላችን ጋር ይኑር፣ አሜን። አባታችን አዳም ሕግን ትእዛዝን ተላልፎ ከገነት ከወጣ በኋላ የሰማያውያን ሰራዊት አለቃ ቅዱስ ገብርኤል ከመከራ እንዴት እንዳጽናናው እንዳረጋጋው
ቆጵርያኖስ ሀገር ጵጵስና የተሾመ አባ ኤጲፋኖስ እንዲህ ብሎ ተናገረ። እግዚአብሔር አምላካችን ሰውን በአርአያችን በምሳሌያችን እንፍጠር ብሎ አራቱን ባህርያትን እሳትን፣ ነፋሳትን፣ ውሃን፣ መሬትን በማስተባበር ሰውን ፈጠረ። ስሙም አዳም አለው። ስሙንም አዳም አለው። ከዚያም በኋላ የሕይወት እስትንፋስም አሳደረበት። ሰብአዊ ተንቀሳቃሽ አዋቂ ፍጡርም አደረገው። አዳም ከተፈጠረ 40 ቀን በኋላ በላዩ ላይ ያደረው የሕይወት እስትንፋስ ፍጹም እውቀትን ሆነ። ይህም የሕይወት እስትንፋስ በእግዚአብሔር አምሳል ለተፈጠረ በአዳም ላይ ብቻ እንጂ ከስጋውያን ወገን በማንም ላይም አላደረም፣ ለአዳም ብቻ ነበር። ያን ጊዜ መንፈስ ቅዱስም ብርሃን አልብሶ ተድላ ደስታ ወዳለበት ገነት አገባው። ሁሉን አስተካክሎ አስቀመጠው እግዚአብሔር አባታችን። ከዚህ በኋላ ግን እግዚአብሔር በአዳም ላይ እንቅልፍ አሳደረበትና ከጎኑ አንድ አጥንትን በማንሳት በአንጽሖተ ጾታ ሕይዋንን ፈጠረ። እንግዲህ አጽም እምገበሁ ለአዳም ከአዳም አንዲት አጥንት አንስቶ ሕይዋንን ፈጠረ። በአዳም ላይ ያሳደረው ሕይወት እስትንፋስን በእሷ ላይ አሳድሮ የመንፈስ ቅዱስ ብርሃንን አለበሳት፣ ሕይዋንንም ማለት ነው። ጸጋን ትንቢትን የተመላ አዳም ከእንቅልፉ በነቃ ጊዜ ሕይዋንን ተመለከታት። ይቺ ስጋዬ ከስጋዬ የተከፈለች ሕይወት አጥንቴ ከአጥንቴ የተወሰነች ናት፣ ስለሆነም ረዳቴ ሚስቴ መሆን ይገባታል አለ። የሕይዋን እናት የምትሆን ናትና ስሟም ሕይዋን ብሎ ሰየማት። ከዚህ በኋላ እግዚአብሔር አዳምን በገነት ካሉት የእጽዋት ፍሬ ሁሉ ብላ፣ ክፉ ደጉን ከሚያሳውቅ እንጨት ግን አትብላ፣ እሱ የበላህተው እንደሆነ የሞት ሞት ትሞታለህ አለው። ከዚህ በኋላ እግዚአብሔር አራዊትንና እንስሳትን አዋፍን ወደ ጌታችን ወደ አዳም ሂዱ፣ በየወገናቸው የወደደውን ስም ያወጣላቸው አላቸው። አዳም ስልጣን ተሰጠው ማለት ነው፣ እግዚአብሔር ሰጠው። እግዚአብሔር ሲወድ ሲመርጥ እኮ እንደዚህ ነው። ሂዱ፣ እነሱም ሄዱ፣ እንደሚገባቸውም ስም አወጣላቸው። እሱም ለስጋውያን ፍጥረታት ሁሉ የመረጠ ስማቸውን ይሰይምላቸው ዘንድ ከመንፈስ ቅዱስ ስልጣን ተሰጥቶታልና። ስለዚህም ሳሞ ባርኮ በሰላም ወደ የቤታቸው ስሞ ባርኮ በሰላም ወደ የቤታቸው አሰናበታቸው። ከዚህም ሲመለሱ ዲያብሎስ ተንኮለኛው ዲያብሎስ ዛሬ እርስ በርሳችን የሚያጋጭን በአይምሮና በልባችን ውስጥ እየገባ እንዴት እንደሚያማሳቅለን እያየ ነው። ከዚያም ሲመለሱ ዲያብሎስ በመንገድ አገኛቸውና አዳም ምን አላችሁን አላቸው። እነሱም የማይገባ ስም ሰይሞ ሰደደን አሉት። እግዚአብሔር መልካም ሲያደርግልን እናጉረመርምበታለን። እንዲሁም ከእኛ አንዱ ተመረጥን ለምግብም ይዘጋጃል ብለን የሞት ሞት እንዳልሞትም ከአንዲት እንጨት በስተቀር ፈጣሪ የከለከለ ነገር የለምና በማለት እምቢ አለን አሉት። ዲያብሎስ እኔ ከመላእክት ተለይቼ እንደተሰደድኩ እሱንም ስደተኛ ይሆን ዘንድ ከዚችም ይሄ እንጨትም ፍሬ ቀጥፎ ከአፉ ውስጥ ማን በጨመረልኝ እያለ ያወጣ ያወርድ ነው ጀመር። ዛሬ ከቤተ ክርስቲያን ወይም ከትዳራችሁ እንዴት ብዬ ነው እከሌን እንዴት ብዬ ነው ከትዳሯ ማፈናቅላት? እንቅልፍ የማይወስዳቸው ሰይጣን የተላበሱ ብዙዎች አሉ። ሁለት እግራ መልካም አለ፣ ሁለት እግራ መጥፎ አለ። በሰው ህይወት ውስጥ ገብተው የሰውን ትዳር የሚበጠብጡ፣ የሰውን እንጀራ የሚዘጉ፣ የሰይጣንን ስም እየጠሩ በሰይጣን አሽክላ አስረው ቆልፈው ከጥቅም ውጭ እንዲወጡ የሚያደርጉ ሰይጣናዊ መልእክተኞች አሉ። አነጋገራቸው መልካም፣ ልባቸው መርዝ ያለበት የእባብ መርዝ። እባብ ሲያዩት ለስላሳ ነው ገላው፣ ውስጡ ግን አፉ ላይ መርዝ አለ። እንደዚያ ያስቸግሩ ብዙዎች አሉ። ከዚህ ሀሳብ ላይ እንዳለ ከአራዊት ሁሉ እጅግ መልካም የሆነች አራዊ የምድር እባብ ከሱ ዘንድ ስለደረሰች ወዴት ትሄጃለች ሲል ጠየቃት። እሷም ስም ያወጣልኝ ዘንድ ወደ ጌታዬ ወደ አዳም ዘንድ ነው የሚሄደው አለችው።
አያችሁ እንግዲህ እንዲህ ነው። ክፉ ባልንጀራነት መልካሙን ሐሳብ ያጠፋዋል አለ ሐዋርያው ቅዱስ ጳውሎስ። ከመልካም የዋለ መልካም ነው፣ ከጠማማ የዋለ ጠማማ ነው፣ ከነገረኛ የዋለ ነገረኛ፣ ከሐሜተኛ የዋለ ሐሜተኛ ነው፣ ከቅን የዋለ ቅን ይሆናል፣ ካስቀዳሽ የዋለ አስቀዳሽ ይሆናል። አዎ ከጠጭ የዋለ ጠጭ ይሆናል፣ ከቃሚ የዋለ ቃሚ ይሆናል፣ ከአጫሽ የዋለ አጫሽ ይሆናል፣ ከጿሚ የዋለ ጿሚ ይሆናል፣ ከዘማሪ የዋለ ዘማሪ ይሆናል፣ ከሰባኪ የዋለ ሰባኪ ይሆናል። ይሄ ነው ቃሉ የሚነግረን። ዳቢሎስ እየገባ ግን ያውከናል። እሱም አመጣጥሽ መልካም ነው፣ እኔም ስም እንዲያወጣልኝ ከአንቺ ጋር መሄድ ይገባኛል በማለት በእሷ ተሰውሮ ወደ ገነት ሰርጎ ገባ። ዛሬ በቤተ ክርስቲያናችን ውስጥ እየገባም ያውከን፣ በእያንዳንዱ ደካማ ስጋ ውስጥ ገብቶ ቤተ ክርስቲያን እንድትታወቅ፣ ቤተ ክርስቲያን እንድትረበሽ፣ አባቶች እንዲታወቁ፣ ሰላም እንዳይሆኑ፣ የሚግባቡት እንዳይግባቡ፣ የሚስማሙት እንዳይስማሙ፣ የሚፋቀሩት እንዳይፋቀሩ የሚያደርጋቸው ያ እርጉም በሔዋን በዚያች ላይ ያደረ በእባብ ላይ ያደረ ዲያብሎስ ዛሬ ንጹሕ አገልጋዩን ንጹሕ ታዛዡን ቅዱስ እግዚአብሔር የመረጠውን ሰው ጻድቅ ዛሬ እየገቡ ቤተ ክርስቲያን ውስጥ ገብተው ተሰግስገው ያሉት እነማን እንደሆኑ ማወቅ ያስፈልገናል። አዎ ማወቅ አለብን፣ መንቃት አለብን። ጥቃቅን ቀበሮችን አጥምደን አጥብቀን መያዝ አለብን ያለው ለዚህ ነው። በገነት ውስጥ መካከል መላእክት ለጸሎት በሰዓቱ ደውል ይደውላሉ። በዚያም ጊዜ ማለት በዘጠኝ ሰዓት አዳም ለጸሎት ይፋጠን ነበረ። ዛሬ ቤተ ክርስቲያን አባቶቻችን ካህናት ስልጣነ ክህነት ያላቸው መምህራነ ወንጌል ለአገልግሎት ይጣደፋሉ፣ ይፋጠናሉ፣ ያስተምራሉ፣ ይመክሩናል፣ ያስተምሩናል። የእግዚአብሔርን ቃል የራቀውን አቅርበው የቀረበውን አጉልተው እንደ ምግብ ሳይሆን ከምግብ የበለጠ ይመግቡናል። ግን ጠላት እንደሚፈታተናቸው ጥርጥር የለው፣ ጥርጥር ምንም የለው። አዳም በዘጠኝ ሰዓት ለጸሎት ይፋጠን ነበር። አዎ ጴጥሮስና ዮሐንስ በዘጠኝ ሰዓት ወደ ቤተ ክርስቲያን ለጸሎት ይገሰግሱ ነበር። በመንገድ ዳር ተቀምጦ የነበረ አንድ ሽባ ነበረ። እሱ ሳንቲም ምናምን የተለያየ ነበር የሚፈልገው። እነሱ ግን ይህንን የላቸው። አያቸው፣ ሲያቸውን ይሰጡኝ ነው ብሎ ጓጓ። ነገር ግን እኛ የምንሰጥ ወርቅ ገንዘብ የለንም አሉ። እህስ ምን ትሰጡኛላችሁ? በናዝሪቱ በኢየሱስ ክርስቶስ ስም ተነስና ቁም አሉት። ይህን ሲናገሩ በናዝሪቱ በኢየሱስ ክርስቶስ ስም ተነስና ተመላለስ አሉ። ያ ሽባ የነበረ ቀጥ ብሎ እንደቆመ ነው ወንጌሉ የሚናገረን፣ ቃሉ የሚናገረን ይሄ ነው። አባቶቻችን ለጸሎት አባቶቻችን ካህናት አባቶቻችን ሊቃውንተ ቤተ ክርስቲያን መምህራነ ወንጌል አገልግሎት ወደ ቤተ ክርስቲያን ነው የሚሄዱት፣ ወደ ሌላ ቦታ አይደለም የሚሄዱት፣ ወደ ሰማይ ጠሪ አይደለም የሚሄዱት፣ ወደ ቤተ ክርስቲያን ክርስቶስ ስጋና ደም የሚቆረስበት ደሙ ከሚቀዳበት ወደዚያ ሄደው ይመግቡናል ማለት ነው። አባቶችን ይጠብቅልን። አዳምን የፈተነ ጠላት ዲያብሎስ እኛንም ይፈትነናል ማለት ነው። እንዳይፈትነን የእግዚአብሔር ቸርነት የእመቤታችን አማላጅነት የቅዱሳን መላእክት ተራዳይነት አይለየን። የደውል ድምፅ በሰሙ ጊዜ አዳምና ሔዋን መልካቸው ልዩ ልዩ የሆነ አዋፍ አራዊትም እንዲሁም በገነት ያሉ እጽዋት ሁሉ ስላስደሰታቸው ለእግዚአብሔር ምስጋና አቀረቡ። መንፈሳዊ ናቸውና ሰይጣን በልሳነ ከይሲ አዳም ከሁሉ በላይ የምትሆን ንጉሥ ሰላምታ ይገባሃል በማለት ውዳሴ ከንቱ ቢያቀርብለት አዳም መልሶ እኔ የበላይ ንጉሥ አይደለውም፣ ነገር ግን የማይሾሙት የማይሽሩት ሁሉን የሚገዛ አምላክ አለ እንጂ አለው። እንዲህ ነው ሁሉ የሚገዛለት መሻርም መሾምም የሚችለው ሰማይን ያለ ምሰሶ ምድርን ያለ ጠፍር የዘረጋ አልፋና ኦሜጋ የሆነው የድንግል ማርያም ልጅ አማኑኤል መድኃኔዓለም ኢየሱስ ክርስቶስ እሱ ነው አለ።
ሰይጣንም ከአዳም አንደበት ይሄን የተናገረውን የትትና ቃል በሰማ ጊዜ ሐሳቡን ስለረበሸው ፈጽሞ ተከዘ። የመልስ መልስ ሊሰጥ አልቻለም። ከዚህ በኋላ አዳም ወደ ጸሎቱ ሄደ። መልካም ነገር ስለተናገረበት ተረበሸ፣ ታወከ። ዛሬ سنጸልይ ይታወቃል ሰይጣን። سنለምን ይታወቃል፣ ይጨነቃል፣ ይጠበባል። ጸበሉን سنጠመቅ ይጠበባል፣ ይጨነቃል። ወዴት ልግባ የት ልሂድ ይላል። በመስቀሉ سنዳሰስ ሲባርኩን አባቶቻችን ይጨነቃል፣ ይጠበባል። ወዴት ልሂድ ይላል። እንዴ ነው ሰይጣንን ማብረር ምንችለው? እንደዚህ ነው። እባብ ዲያብሎስን ግን ወደ ሔዋን ሄደና የንግስት የገነት ንግስት ሆይ ሰላም ላንቺ ይሁን ባላት ጊዜ ሰላም ላንተ ይሁን አለችው። ነገሩንም እንደተቀበለሽ ባየ ጊዜ የኖራችሁ ሁኔታ እንዴት ነው አላት። እሷ በሰላም በደስታ እንኖራለን አለችው። ዛሬ በእያንዳንዳችን ውስጥ እየገባ እየሰረገ እንዴት እንደሚሄድ አድርገን ብዙ ነገር አለ። ብዙ ባይናችን የምናየው በጆሮአችን የምንሰማው ነገር ከገነት ተክል እንዳትበሉ የከለከላችሁ መሆኑን ሰምተናል አላት። እሷም ከእንግዲህ እንጨት በስተቀር ካንዲት እንጨት በስተቀር የከለከለ ነገር የለም፣ ይኸው ነፍስ ነፍቆን ሳይሆን እንዳንሞት ነው አለችው። እሱም የሞት ሞት ሆኖ አይደለም፣ ነገር ግን ክፉና ደጉን የምታውቁ አምላክ ትሆናላችሁ ብሎ ነው እንጂ አላት። እንዳትበሉ ተብሏል፣ እንዳትነኩ። ጅን ከነካችሁ የሞት ሞት ትሞታላችሁ፣ ፍዳ ይመጣባችኋል፣ መከራ ያገኛችኋል። ዛሬ ትእዛዜን ጠብቁ ሲባል ትእዛዛን ጠብቀም ከትእዛዙ እንወጣለን፣ እንተላለፋለን። ይገርፈናል፣ ሰይጣን ይገርፈናል፣ አጋንንቱ ይገርፈናል፣ ጋኔሉ ይገርፈናል። ከዚያ በኋላ ቤት እንላለን፣ እንጸጸታለን፣ ወየ በየሆስፒታሉ እንሄዳለን። ነገር ግን በየሆስፒታሉ ሄደን በዶክተሮቹ ላይ በኪኒኑ ላይ በመርፌው ላይ እግዚአብሔር ሲፈቅድ ድህነት ይኖራል። እግዚአብሔር ካልፈቀደ ድህነት አይኖርም። ዶክተሩ የድንግል ማርያም ልጅ መድኃኔዓለም ነው። በውሃው ላይ ዶክተር ሆኖ የሚያድ ነው። በደሙ ውስጥ እየገባው ተስፋ የላቸው ምን ተብለው ዛሬ ተስፋቸው ተቀጥሎላቸው በህይወት በሰላም የሚኖሩ እግዚአብሔር ትእዛዙን ህጉን ከጠበቅን እግዚአብሔር ከኛ ጋር አለ ማለት ነው። ትእዛዝ ስንተላለፍ ብቻ ነው መቅሰፍትን ይመጣል። ይህንንም በሰማይ ጊዜ ከዚህ የእንጨት ፍሬ ለመብላት ስትቻኮል ዲያብሎስ ፈጥኖ እጇን ያዘና አምላክ ለመሆን ከፈለግሽ ብቻ ለመብላት አትቸኩይ፣ አይሰምርልሽም። ነገር ግን ከባልሽ ዘንድ ሂጂና አንድ ጊዜ ለሱ አጉርሽው፣ እሱም ላንቺ ያጉርሽ ይሻላል። እንዲህ ነው ባጎረስኩ እጄን ተነከስኩ። ክርስቶስ ሲመግበው ሲያስተምረው ከመካከል ተነስቶ አሳልፎ በመሳም ፈጣሪውን አምላኩን ጌታውን ሰጠው። እኔም ስመው ነውና ሄዳችሁ ያዙት ያለው ሰይጣን እንደዚህ ነው። በይሁዳ ውስጥ ልብ ውስጥ ገባ ሰይጣን አደረ። ዛሬ በብዙዎቻችን እየገባ ከቤቱ ከቅድስና ስፍራው ከመዓዱ ከወንጌሉ ከመስቀሉ እንድንርቅ ያደረገ ዲያብሎስ በልባችን በአእምሯችን እየገባ ነው። ዛሬ ብዙዎቻችን ያ ክርስቶስ አሳልፎ የሰጠው ደቀ መዛሙርት ዛሬ በ30 ብር ዛሬ ለብር ሃይማኖታችሁን እየቀየራችሁ መጨረሻችሁ ግን ገሃነም እንዳይሆን መድኃኔዓለም ይጠብቃችሁ። የእመቤታችን አማላጅነት አይለያችሁ፣ የክርስቶስ በረከት አይለያችሁ። እሷም ወደ ባሏ ወሰደችና እንደነገራት አጎረሰችው። ያን ጊዜ የእግዚአብሔር ረድኤት ተለያቸው፣ የመንፈስ ቅዱስም ጸጋ ከላያቸው ላይ ተገፈፈ። በመሸም ጊዜ እግዚአብሔር መላእክትን በማስከተል ወርዶ በገነት መካከል ቆመና አዳም ወዴት ነህ አለው። አዳም አምላክ ሆይ ድምጽህን ስለሰማው ራቁቴን በመሆኔ የበለስ ቅጠል ለብቼ ተሸሽጊያለሁ አለ። አይ እግዚአብሔር ራቁትነትህን ማን ነገረ? እንዳትነካ ያልኩህ ነካህን አለው። ያስቀመጠው በጥሩ ቦታ እግዚአብሔር ራቁትህን እንደሆንክ ማን ነገረህን? የጥያቄ ምልክት እንደሆንክ ማን ነገረህን? ምን አለበት አትብ ላይ ካልኩ የእንጨት ፍሬ በልተ ይሆን አለው። አዳም አዎ ትርዳህ ብለ የሰጠኝ ሴት ሰጠችኝ በላው አለው። ሔዋንም በእውኑ ይህንን ነገር አድርገሻለን ብሎ ቢጠይቃት አቤቱ ጌታዬ እባብ አሳተኝ በላሁ አለችው።
እግዚአብሔር እባብን ረገመው ረገማት። ከዚያም ጊዜ ጀምሮ በሕዋንና ባቢቱ ልጅ መካከል ከፍተኛ ቅራኔ ተፈጠረ። ዳግመኛ እግዚአብሔር ሕዋንን በየወሩ ሰባት ሰባት ቀን የመርገም ደም ይሁንብሽ፣ ምጥሽም በጭንቅ ውለች፣ ከወለድሽ በኋላ ፈቃድሽ ወደ ባልሽ ይመለስ፣ ለሱም በዘመንሽ ሁሉ ስልጣን ተገዥ ሁኚ አላት። አሁንም እግዚአብሔር አዳም ምድርን በአንተ ምክንያት የተረገመች ትሁን፣ ቀድሞ ከመሬት እንደተገኘ እንዲሁም ወደ መሬት ትመለሳለህ አለው። አዳም ባያጠፋ ኖሮ ያችን ዕፀ በለስ ባይነካ ኖሮ ዛሬ መከራ፣ ስቃይ፣ እንግልት ማንኛችን ላይም አይደርስም ነበር ነው። በጥሩ ቦታ ነበር፣ ግን ያንን ቦታ እንዲለቅ አደረገው። ዛሬ ከቤተ ክርስቲያን እንድንለቅ እንድንሸሽ፣ አዎ ወደ ንስሐ እንዳንቀርብ እያራቀን ያለው ጠላት ዲያብሎስ ነው። ከዚህ በኋላ እግዚአብሔር የቆዳ ልብስ አልብሶ ተድላ ደስታ ካለበት ገነት አስወጥቶ በዚያም በገነት አካባቢ አስቀመጠው፣ አስፈራራቸው። ከዚያም በኋላ እግዚአብሔር ገነት በሱራፌል መልአክ አስጠበቀ። አዳምም ሔዋንን አትቅረብኝ፣ ይህ ሁሉ መከራ በመሰደድ ያገኘ ባንቺ የተነሳ ነው ብሎ ስለ አበረራት። በገነት ምስራቃዊ ክፍል በሚገኘው ባህር አጠገብ ሄዳ ተቀመጠች። ያን ጊዜ መልአኩ ገብርኤል ወርዶ የምታጽናና የምታረጋጋህ ለምን አበረርካት ብሎ ቢጠይቀው አዳምም አጥንቴ ናት እንጂ ረዳቴስ አይደለችም፣ ይልቁንም ዳግመኛ እንዳታስተኝ እፈራለሁ ሲል መለሰለት። ገብርኤልም ምን የሌለው ድሃ ምን ያስፈራዋልን? አንተ እንደሆንክ ከጌትነት ወደ ባርነት ተለውጥሃል። አሁንም ከእሷ በረከት አንዳች የሚበጅ የለም ባለው ጊዜም አዳም እንዲህማ ከሆነ አለ፣ ትምጣ እንጂ ምን ማድረግ እችላለሁ አለ። ዛሬ በትዳራችሁ እየገባ የሚፈትናችሁ ወገኖች ጥንቃቄ አድርጉ፣ ማን እንደሚፈትናችሁ። በባል ላይ ሰይጣን ያድራል፣ ሚስትን እንድትጠላ ያደርግሃል። በሚስት ላይ ያድራል፣ ባልን እንድትጠይ ያደርግሻል። ይሄ የሰይጣን ተቃራኒ ነው። ሲፋቀሩ የነበሩትን እንዳይፋቀሩ ያደርጋል። ሲግባቡ የነበሩትን እንዳይግባቡ ያደርጋል። ሲዋደዱ የነበሩትን እንዳይዋደዱ ያደርጋቸዋል። ይሄ ነው በልባቸው እየገባ በልባቸው አይግባ። የሥላሴን አንድነትን እንዳትክዱ፣ እግዚአብሔር አምላክ ይጠብቀን ሁላችንም። ቅዱስ ገብርኤልም እንግዲህም በመጀመሪያ ጊዜ ሴት ወደ ባሏ የምትሄድ አይደለች፣ ወንድ ወደ ሚስቱ ይሄዳል እንጂ ብሎ ስለ አስረዳው አዳም ተነስቶ ወደ እሷ ሄደ። እሷም ባየችው ጊዜ ወደ እሱ ቀረበች፣ ሰገደችለትም። አንገት ለአንገትም ተቃቅፈው እየተላቀሱ ስለ ገጠማቸው ችግር ተወያዩ፣ ተነጋገሩ፣ ተረዳዱ። አትጨቃጨቁ፣ አትባሉ እርስ በርሳችሁ። ሰይጣንን ተቃወሙ። ሰይጣንን አሸንፉ፣ አያሸንፋችሁ፣ አያንበርክካችሁ። ሰይጣንን ተቃወሙ። ሌላ ጠላት የለም፣ ሰይጣን ነው፣ አጋንንት ነው፣ ጋኔሎ ነው። የዳብሎ ሰራዊቶች ነው እየተቃወሙን ያለው በአሁኑ ሰዓት። እንዳንጾም ይቃወሙናል፣ እንዳንጸልይ ይቃወሙናል፣ መልካም እንዳንሰራ ይቃወሙናል። መልካም ስንሰራ መልካም አልሰሩም። አዎ ይሄ ነው እውነተኛው ቃሉ፣ ይሄ ነው የሚጠቅ። ተረዳዱ፣ ተወያዩ፣ ተፈቃቀሩ፣ ተስማሙ፣ ተግባቡ። ፍቅር ይኖራችሁ፣ ፍቅር እንዲኖራችሁ እግዚአብሔር አምላክ ይርዳችሁ። በዚያን ጊዜም ሔዋን አዳሙ ከቶ ዳግመኛ እግዚአብሔር ይቅር አይለንም ይህን ብላ ብትጠይቀው እርሱ ቃሌን የምትሰሚ ምክሬን የምትቀበይ ከሆነ ማይቅር ይለናል። አሁንም እስከ ጌታ እግራችን በሚደርስን ባህር ገብተን ስለ ኃጢአታችን 40 ቀንና 40 ሌሊት እናልቅስ አላት። በዚህም ተስማምተው ስጋቸውን እስኪቆራረጥ ድረስ በታላቅ ንስሐ ጸሎት ከባህር ውስጥ ገብተው ቆዩ። 35 ቀንም ሲሆናቸው ዲያብሎስ በመልአክ ብርሃን ተመስሎ መጣ። እነሆ እግዚአብሔር ጸሎታችሁ ልመናችሁን ሰምቷል፣ ንስሐችሁንም ተቀብሏችኋል፣ ወደ ቀድሞም ርስታችሁ አገባቸው ዘንድ ልኮኛል አላቸው። እንግዲህ አፎሚያን ሲፈትን የነበረ እንግዲህ ነው። አዳምን ፈተነ፣ አፎሚያን ፈተነ። ባሏ ቢሞት የቅዱስ ሚካኤል ምስል አምጥታ ትማጸንበት ነበር፣ ታሸንፈው ነበር። እኔ መልአክ ነኝ፣ እኔ ሚካኤል ነኝ፣ እኔ ገብርኤል ነኝ እያለ ሲመጣ፣ ትክክለኛ መልአክ ከሆንክ ቤት አለኝ፣ ቤቴን ባርክልኝ፣ ጸሎትም አድርግልኝ። አይ ቤት አልገባም፣ እሺ የቅዱስ ሚካኤልን ስል አመጣልን ትሳለመዋለን። አይ አልፈልግም፣ ስታመጣ በሩ ሄድ ነበረ። ሁለተኛም እንደዚሁ መጣ፣ ዛተባት።
ዱስ ሚካኤል ማለት ይሄዳል ያን ጊዜ የሚያድነሽ ማን አለ ብሎ አስፈራራት። ያን ጊዜ ቅዱስ ሚካኤል ወደ ፈጣሪው ሊማል ሊያስታርቅ ሊያስባርክ ሲሄድ ያ ዳቢሎስ ጨለማ የለበሰው እናታችን ቅድስት አፎሚያ ዛሬ የሚያድነሽ የለም ብሎ ዘሎ አነቃት። ሲያንቃት ፈጥሞ ደራፉ ቅዱስ ሚካኤል ደግሞ ዘሎ አነቀው። ባክ ጊዜ ሳይደርስ አታጥፋኝ ባከራራልኝ አማጠኛለሁ ብሎ ለቀቀው። ቆርጦት ቢሆን ዛሬ እርስ ባርሳችን ባልተባላለን። ታስሮ ተቆራርጦ ቢሆን ዛሬ ያንዳንዳችን በሰላም እንኖር ነበር። ተወኛ ነው ተወኝ ስለ እግዚአብሔር ብለ ተወኛ ነው ተወው። አያችሁ እንግዲህ ጣላት ሰይጣን እንደዚህ ነው የሚፈትነን። የብርሃን መልአክ መስሎ ይሄ ዛሩ መንፈስ ይሄ ከዘር ወደ ዘር ሲመጣ ሲዋረድ የነበረው መንፈስ ሚካኤል መስሎ ሽማግሌ መስሎ አሮጊት መስሎ ባልቴት መስሎ ዝንጀሮ መስሎ ውሻ መስሎ ጦጣ መስሎ አንበሳ መስሎ ብዙ መስሎ ይመጣባቸዋል። ትጉ ጸልዩ፣ ወደ ፈተና እንዳትገቡ ትጉና ጸልዩ። ተግተን እንጸልይ እግዚአብሔር ይርዳን ሁላችንንም። በዚያን ጊዜም የሰለለች የእርሻ ቅብቅብ ወደ ሆነች ሔዋን ዘንድ ሄደና እንደምን ትኖራላችሁ አላት። እሷም ከቀድሞ በመልካም ኑሮ እንኖራለን ነበር፣ አሁን ግን በጭልፊት በጭላት ተወስደን ነው አለችው። እሱም በማግባባት ለመውጣት ትችላላችሁ ባላት ጊዜ ፈጥና ወጣች። አዳም ግን 40 ማዓት ወ40 ሌሊት ቀኖና ንስሐ እገባለሁ ብዬ የገባሁትን ቃል ኪዳን ሳልፈጽም አልወጣም በማለት ተከራከረው። እንከራከር በጸሎት በስግደት ንስሐ በመግባት እናስወግደው። ሰይጣንም ግን ከቀድሞ ኃጢአት የዛሬው እንደሚከፋ አወቅ። ቀድሞ አትብላ ያለህ በልተህ ከዚህ መከራ ላይ ወድቀሃል። አሁንም ደግሞ ምረት ቢደረግልህ እምቢ በማለት ለሰውነት አታዝንላትምን? እኔ ምን አግዶኝ ወደ ሰማይ ወጥቼ ትእዛዝን አልቀበልም ብሎ እምቢ ብሎኛል። እምቢታህን ለእግዚአብሔር አሳውቃለሁ፣ ከዚህ በኋላ ግን ይቅርታ እንደማይደረግልህ እወቅ በማለት አስጠነቀቀው፣ አስፈራራው። አዳም ፍራቻ ስላደረበት እሺ ብሎ ከወጣ በኋላ ሁለቱም እየመራ ወስዶ ገነት በር አደረሳቸው። እኔ ማነኝ ታውቁኛላችሁ ብሎ ቢጠይቃቸው እኛ ሳናውቅህም ሲሉ መለሱለት። እሱም በገነት የመኖር መብታችሁን ገፍፌ ነጥቄ የወሰድኩባችሁ እኔ እኮ ነኝ። አሁን ንስሐችሁን ሳትፈጽሙ ሀሳባችሁን ያደናቀፍኳችሁ እኔ ነኝ። ከእንግዲህ ወዲህ ጠፍታችኋል፣ የመዳን ተስፋ የላችሁም፣ ቃል ኪዳናችሁን አፍርሳችኋል አላቸው። አይ ዳቢሎስ አዳምና ሔዋንን እንዲህ አደረጋቸው። አዳምና ሔዋንን ያበረረ ከክብራችሁ ያሳነሰ ያስወጣ ዛሬ እኛ ምን አይነት ስልጣን አለን? እለት እለት 24 ሰዓት መላእክቶች እየጎበኙት እግዚአብሔር እየጎበኘው እየባረከው አዳም እያለው እያጽናናው የነበረውን ስልጣን የተሰጠውን አዳምን ከክብሩ አሳነሰው ዳቢሎስ። ዛሬ ከቤተ ክርስቲያን እንድንወጣ እየገፋ እየወሰደ ያለው ጠላታችን ዳቢሎስ ነው። ዳቢሎስን አሁን የሚጣልልን የተወገዘ የታሰረ ይሁን። አዳምም ይሄንን በሰማ ጊዜ ጠላቴ ዳግመኛ በወዴት አገኘኝ በማለት ከምድር ላይ ወድቆ እስከ 3 ቀን ድረስ መነሳት አልቻለም። በ3ኛው ቀን የመላእክት አለቃ ቅዱስ ገብርኤል መጥቶ ከወደቀበት አስነሳውና እግዚአብሔር ይቅር ስላለ ደስ ይበል፣ እሱም እንዳዘዘ ወደምትኖርበት ቦታ ናል ውሰድ ብሎ ከበዓተ መዛግብት